የ1435 ኛውን አመት የኢዳላዳ አረፋ በዓል ከመለው ዓለም የተወጣጡ ሃይማኖታዊ ተጓዦች በሳውዲ አረቢያ መካ በመሰባሰብ አከበሩ በሌላ በኩል አይስ በተባለው እስላማዊ ታጣቂ ቡድን ጥቃት ምክንያት በርካታ ሶሪያውያን ቀኑን በስደት አክብረዋል ሙሉ ቀን ታደቀ 1435ኛው ዓመት የኢድ አላዳሃ ረፋ በዓል በመላው ዓለም በእስልምና እምነት ተከታዮች ዘንድ በድምቀት ተከብሯል የስልምና ሃይማኖታዊ ሀጅ ተጓዦች ወደ ታሪካዊ መካ በማቅናት በስፍራው የተለመደውን ደማቅ ሃይማኖታዊ ስነስርዓት አካሂደዋል ስነስርዓቱን ለመካፈል ወደ ስፍራ ያቀኑት ተጓዦች ከ3 ሚሊየን በላይ ናቸው ከዚህ መካከል ከ ሚሊዮን ሚሊየን በላይ የሚሆኑት በስፍራው ደርሰው ጥሩ ያልሆነ ምግባረን በማውገዝ የሚወክሉትን ድንጋይ መወሮር ስነስርዓት አካሂደዋል የሀጂ ጉዞ ስርዓት በአለማችን ከፍተኛ የአማኞች ቁጥር ከሚሰባሰቡበት ሃይማኖታዊ ስነ ስርዓት መካከል ይጠቀሳል አማኞቹ የተለያዩ መስዋዕቶችን በማቅረብ ቀኑን ያስቡታል አንድ ሺ አራት መቶ ሰላሳ ን አመት የአረፋ ባል በርካታ ሶርያውያን ኩርዶች ቀድሞው በተለየ ሁኔታ ነው ያሰቡት ቁጥራቸው ከ ሺህ በላይ የሚገመቱት እነዚህ ዜጎች ዛሬ እንደ ቀድሞ በመኖሪያ ቀያቸው አይደሉም ራሱን አይኤስ ብሎ የሚጠራው የታጣቂዎች ቡድን በሰሜናዊ ሶሪያ የሰነዝረውን ጥቃት በመሸሽ ወደ ቱርክ በማቅናት ባሉንም በዛው በስደት ጣቢያዎቻቸው ተጠለው አሳልፈዋል በሶሪያ ርዕሰ መዲና ደማስቆ ፕሬዚዳንት በሽር አልአሳድ በተገኙበት ባሉ በጸሎትና በሌሎች ሃይማኖታዊ ስነ ስርዓቶች በተመሳሳይ በፍልስጤምም የኢድ አላዳሃ ባል በጸሎት ከበር ፕሬዚዳንት ማሙድ አባስ ተገኝተዋል ባሉ በህንድ ኢንዶኔዥያ ፊሊፒንስ ና ሌሎችን በርካታ ሀገራት በተለያዩ ስነስርዓቶች በድምቀት ተከብረዋል